بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. الحمد لله. ምናልባት የዚህ የመድረኩ ቋንቋ የትኛው እንደሆነ በወል ባላቅም ሁለቱም መሳ ለመሳ ወይም በእኩል እየተስተናገዱ እንደሆነ ይታየኛል። እኔም በተወሰነ ደረጃ በሁለቱም ቋንቋዎች ተወሰኑ መልእክቶችን ለመናገር ሞክራለሁኝ። በመጀመሪያ ደረጃ አልሐምዱሊላህ አላህ ሱብሓነሁ ወተዓላ በዚህ አይነት መልኩ ተላላቅ የዲኑ አባቶች ብዙ ዘመንን ዒልምን በማቅራትና በመቅራት ያሳለፉ ዓሊሞች የጉዳዩ ባለቤት ሆኖ መጅሊሱ ላይ ወይም ሙስሊሙን ቤት ሆኖ ይሰበስባል ተብሎ በሚታሰበው ተቋም ላይ በእንዲህ አይነት መልኩ እዚህ ቦታ ላይ ተገኝታችሁ ለውይይት በመብቃታችሁ መጀመሪያ አልሐምዱሊላህ አላህን አመሰግነዋለሁኝ። ለዘመናት ስንመኘው ስንናፍቀው የነበረው ጉዳይ ስለሆነ ማለት ነው። ለእናንተ ዲንን መንገር ምናልባት ከታች ወደ ላይ መናገር እንዳይሆን ያው ላለሁኝ፣ ትልቁ ነገር እስላም አስሉ መሰረቱ በአንድነት ላይ ነው የተመሰረተው። አላህ ሱብሓነሁ ወተዓላን አንድ አድርገን እንድናመልከው እኛም አንድ እንድንሆን የአንድነት በዲኑ አባቶች ዲኑ ሰፊ መሆኑን ባወቁ ዲኑ ለሁሉም የሚበቃ ቤት መሆኑን ባወቁ ዓለሞች በተግባር የሚታይ ካልሆነ በስተቀር ወደ ታች ሊወርድ አይችልም። አንድነት ለኛ የምርጫ ጉዳይ፣ ችግር የተከሰተ ጊዜ ተጠራርተን አንድንሁን ብለን በመፈክር መልኩ የምናወራ ጉዳይ ሳይሆን የዲናችን አንድ አካል አላህ ሱብሓነሁ ወተዓላ ካስገደደን ግዳጆች ውስጥ አንዱ የሆነ መሆኑ የምታወቅ ጉዳይ ነው። ትልቁ ነገር ግን የተግባር ጉዳይ ነው የቸገረን ማለት ነው። አንድነት ስንል ደግሞ ማህበረሰቡ በተናጠል አንድ ሊሆን አይችልም። አንድ የሚያደርገው የሚሰበስበው ቤት ያስፈልገዋል። ያ ቤት መጅሊሱል አዕላ ወይም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ነው ተብሎ ከጥንት አባቶቻችን ጀምሮ ስታገሉለት የነበረው ጉዳይ ነው። ከአጼ ኃይለ ሥላሴ ዘመን ጀምሮ በደርግም በኢህአዴግ ስርዓት ውስጥም አሁን በድህረ ኢህአዴግ በሚባለው ስርዓት ውስጥም ይህ ተቋም ለሙስሊሙ መከታ፣ የሙስሊሙ አለኝታ፣ ሙስሊሙን በሀገራዊ ጉዳይ ላይ እኩል ተሳታፊ እንዲሆን መብቱ ሲነካ በግል ከሚጮህ በግል ከሚያለቅስ ፊት ለፊት ቀድሞ የሚከራከርለት ስለ መብቱ የሚጨነቅ ሙስሊሙ እስካሁን ድረስ በጋራ ያጣቸው ነገሮችን የሚያገኝበት መንገድን ጠዋት ማታ ስትራቴጂ ነድፎ አቅጣጫ አስቀምጦ በጥናት አስጠንቶ ለሚመለከተው አካል አቅርቦ ተፈጻሚነቱንም ተከታትሎ የህዝበ ሙስሊሙን ችግሮች አንድ በአንድ እየፈታ እንዲሄድ የሚጠበቅ ተቋም ነው። ስለዚህ ተቋም በዚህ አይነት መልኩ የተቋሙ ላይ ያሉ አባቶች መሰባሰባቸው ከምንም በላይ የሚያስደስትና እሴ የሚያሰኝ ነገር ነው። ምናልባት እኔ አጭር እዚች ጋር መናገር የሚፈልገው ነገር በግል ማናችንም ብዙ ነገሮችን እናስባለን። በግል ብዙ ህልሞች ይኖሩናል። እንደ ሀገርም ብዙ ምኞቶች ይኖሩናል። ልንደርስ የምንፈልጋቸው ብዙ ቦታዎች አሉን፣ ብዙ ርቀቶች አሉን። በግል ግን ሮጠን የትም መድረስ አንችልም። ምንድን ነው የሚያስፈልገን? ተቋም ነው የሚያስፈልገን። ተቋሙ ላይ ጠንካራ አመራር ነው የሚያስፈልገን። ይህ መጅሊስ ቢጠናከር፣ ይህ መጅሊስ
በእውቀትና በሳይንስ ቢመራ ምንድነው ልናገኝ የምንችለው? የመجلسስ ጥቅም ምን ያክል ግብቶናል? مجلس ወይም ይህ ተቋም የተወሰኑን የማህበረሰብን ክፍልን ጠቅሞ ሌላውን የሚጎዳ ይህ مجلس በሆነ ጊዜ የሆነ ስራን ሰርቶ ሌላ ጊዜ የሚቀመጥ ሳይሆን ሙስሊሞች ኢትዮጵያ ውስጥ ብዙ በደልና ችግር ብዙ ስቃይ መከራ የደረሰብን ሰለፊ በመሆናችን ወይም ሱፊ በመሆናችን ወይም ሰሜን በመሆናችን ወይም ደቡብ በመሆናችን ወይ አማራ ወይ ኦሮሞ ወይ ትግራይ በመሆናችን አይደለም። ብዙ ወይ ሶማሌ፣ አፋር፣ ጋምቤላ፣ በኒሻንጉል በመሆናችን አይደለም። ሙስሊሞች በመሆናችን ተመሳሳይ የሆኑ ጥቃቶች፣ ተመሳሳይ የሆኑ የመብት ረገጣዎች፣ ተመሳሳይ የሆኑ ከፖለቲካ የማግለል ሂደቶች፣ ከማህበራዊ ጉዳይ የማግለል ሂደቶች፣ ከኢኮኖሚያዊ ጉዳይ የማግለል ሂደቶች ሙስሊም በመሆናችን ነው ሲደርሱብን የነበረው። ሌላ ተጨማሪ ነገር ከመሬት አቀማመጥ ከጂኦግራፊካል ሎኬሽን ሊደርስብን ይችላል። ሶማሌ ሙስሊም በመሆኑ በተጨማሪ ቦርደር ላይ በመሆኑ የተለየ ችግር ሊደርስበት ይችላል። ግን ተጨማሪ ሊሆን የሚችለው ኦሮሚያ የተለየ አፈና ረገጣ ሊደርስበት ይችላል። በመጀመሪያው ላይ ተደምሮ ተጨማሪ ቢሆን እንጂ ዋናው ኮመን የሆነ ነገር ትግራይ ያለው ሙስሊም ሲሰቃይበት የነበረው፣ አማራ ክልል ያለው ሙስሊም፣ ጋምቤላ ያለው፣ ኦሮሚያ ያለው፣ አፋር ሶማሌ ያለው ሙስሊም ያጣቸው ነገሮች ሙስሊም በመሆኑ ነው ያጣቸው። እንዲያነቱ ተቋም ግን ማህበረሰቡን በጋራ ጥላ ሆኖለት ሙስሊሙ ዛሬ ዛም እዚህም የሚደርሱ ነገሮች ምልክቶች ናቸው። ሙጣላ አራት መስጂድ ተቃጠለ ብለን ዛሬ ውስጣችን እየተቃጠለ ነው ያለው። በዚህ አመት ብቻ እስከ 35 መስጂዶች ተቃጥሏል ብለን እንላለን። እነዚህ መስጂዶች መቃጠላቸው ምልክቶች ናቸው እንጂ ያንድ ችግር ማሳያ መገለጫዎች ናቸው እንጂ ችግር አይደሉም። በራሱ ችግሩ አመለካከት ላይ ነው ያለው። ከጀርባው ችግሩ ለዘመናት በዚች ሀገር ላይ የተገነባው አስተሳሰብ ላይ ነው ያለው። ዘገር ላይ ለዘመናት የተገነባው አስተሳሰብ ምንድነው? ኢትዮጵያ የአንድ ሃይማኖት የበላይነት፣ የአንድ ማህበረሰብ የበላይነት፣ አንደኛ ዜጋና ሁለተኛ ዜጋ ተብላ ተከፋፍላ ተገንብታ እዚህ ደርሳለች። ዛሬ በዚህ እየተደረገ ባለው የለውጥ ትግል ላይ ይህ ነገር እየተናደ መሆኑን የሰጉ ሰዎች እዛም እዚህም በፊት በውስጣቸው አምቆ በውስጣቸው ይዞ በውስጣቸው ተገንብቶ የነበረውን ነገር አንዴ በብሔር አንዴ በሃይማኖት አንዴ በሰሜን አንዴ በደቡብ የተለያዩ ችግሮችን ይጭራሉ። እኛ ደግሞ ብዙን ጊዜ የምንሽከረከረው አቁሳይ ወይም ያቁስል እንዲከሰት ምክንያት በሆነው ጉዳይ ላይ ሳይሆን ቁስሉ ላይ ነው የምንጨነቀው። ስለተቃጠለው መስጂድ እንጂ የምንጨነቅ ያለነው ዛሬ መስጂዱ ለመቃጠል ምክንያት ምንድን ነው የሆነው? ሙስሊሙ ላይ የሆነ ቦታ ችግር ሲደርስ እሳት ማጥፋት ዘመቻ ላይ እንጂ የምንሄደው እሳቱ እንዳይነሳ ከአደጋ ስጋት በራቀ መልኩ የምንኖርበት ተጨባጭን እንጨነቀም። ዛሬ ላይ መስጂድ ተቃጠለ ብለን ስንነሳ መስጂድ ሲቃጠል ልክ ነው ያመናል፣ ያናድደናል። መስጂድ ሲቃጠል የዚያ እንደምታው ምንድነው ብለን ጥቃቅን ነገሮችን ሰብስበን ሰፋፍተን ብናነብ አሁን ያልኳችሁ ነገሮችን እናገኛለን።
አማራ ክልል አራት መስጂድ ተቃጠለ። መንግስት እንዴት ነው ይሄን ጉዳይ ለማህበረሰቡ የገለጸው? የሆነ ጊዜ አንድ ኃላፊ ወጣና በአማራ ክልል በምስራቅ ጎጃም ዞን በተፈጠረው እሳት አደጋ ይላል። ዝም ብሎ እሳት አደጋ ተፈጥሮ መስጂድ እንደ ተቃጠለ ድንገተኛ። የሆነ አካል ደግሞ ይወጣና በአማራ ክልል ምስራቅ ጎጃም ዞን ሞጣ ከተማ ላይ እርስ በርስ በተፈጠረ ግጭት ይላል። ግጭቱ መነሻ ራሱ ሙስሊሙን ራሱ ሊያድርግ ይሞክራል። ከዛ ሌላኛው ደግሞ ይነሳና ይሄ ችግር እንዲከሰት ያደረጉት ከሐሳቡም ከቦታውም ሩቅ የሆኑ መሃል አገር ያሉ ሰዎች ላይ ጣቱን ይቀሰራል። እነዚህ ነገሮች በአጠቃላይ እስካሁን ድረስ ኦፊሴላዊ በሆነ መልኩ ወጥቶ የአንድ የአማራ ክልል መንግስትም ሆነ ፌደራል በተደራጀ መልኩ ይህንን ጉዳይ ፊት ለፊት ላይ ወጥቶ አላወገዘም። በተናጥል ጠቅላይ ሚኒስትር ዶክተር አብይም በትዊተር ገጻቸው ላይ ወይም በፕራይም ሚኒስትር ኦፊስ ፔጃቸው ላይ ተቃውሞታል። ደምሮትም ቢሆን የተቃወሙት ማለት ነው፣ ቤተ እምነትን የሚያቃጥሉ ሰዎችም ብሎ። የትራንስፖርት ሚኒስትርም ተቃውመዋል። የአዲስ አበባ ከተማ ከንቲባም ተቃውመዋል። በግል መስጂድ ነው ብሎ ግን ችግሩን በትክክል ሊገልጽ በሚችል መልኩ ግን የገለጸ አካል የለም። ለምን? ባለቤቱን ካልናቁ የሚባል የአማራ ተረት አለ። ዛሬ እኛ ልንናቅና በዚህ አይነት መልኩ በተደበሰበሰ መልኩ ይህ ትልቅ ጉዳይ እንዲገለጽ የሆነው ችግሩን ወደ ሌላ ጣታችን ወደ ሌላ ከመቀሰራችን በፊት የመጀመሪያው ወደ ራሳችን መቀሰር መቻል አለብን። ጠንካራ ተቋም የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጉዳዩን መቼ ነው ያወገዛችሁት? ሩቅ መሄድ ሳያስፈልግ ጉዳዩን በምን መልኩ ነው የገለጻችሁት? እዛ ላይ ያላችሁ አመራሮች፣ አባቶች፣ አንዳንዶቻችሁ ቲቪ ላይ ወዲያ ወጣችሁ አውግዛችኋል። አንዳንዱ ችግሩን ላይ ወድ على الجرح የሚባል ነገር አለ። ችግሩ ላይ እጃችሁን ጣታችሁን ለማሳረፍ ስትሰጉ የተስተዋለበት ተጨባጭ አለ። ጠንካራ ተቋም ሙስሊሙ ሲነካ ቀድሞ የሚጮህ አቅጣጫ የሚያስቀምጥ የተከበረና የተፈራ ማህበረሰብ እንዲሆን ምን አይነት መጅሊስ ነው ሊኖረን የሚገባን? ትልቁ ነገር እዚህ ላይ ነው። ዛሬ ላይ እኛ በጥቃቅን ጥንቱ ለሞቻችን በተለያየ መልኩ አድሬስ ያደርጓቸው በነበሩ ጉዳዮች ላይ ዛሬም ተጨቃጭቀን ጉዳዩን ለመቅረፍ ጥረት እናደርጋለን። ይህ በተሳሳተ መንገድ መሄድ ተብሎ መስሎ ነው የሚታየኝ። ኺላፍ በዲናችን ውስጥ አዲስ ነገር አይደለም። ዲናችን ሰፊ ከመሆኑ አንድ የቁርአን አያ ምናልባት 20 30 ሙፈስሮች በ20ና በ30 መልኩ ሊፈስሩ ይችላሉ። ከዛ ወጥተን ያንን ለባለቤቱ ለዑለሞቹ ለአባቶቹ ሰጥተን እንዴት አድርገን የተከበረን የታፈረን መብቱ ሙሉ በሙሉ ተከብሮ በዚች ሀገር ላይ በሀገራዊ ጉዳይ በማህበራዊ ጉዳይ በሁሉም ነገር ላይ ኖር ሙስሊምን እንዴት አድርገን እንፈጥራለን? ለዛ አባት የሚሆን ተቋም እንዴት ነው መፍጠር የሚቻለው? ዛሬ ላይ ሙስሊሙ አደጋ አንዣቦበታል። ብዙዎቻችን ግን እየታየን አይደለም ያለው። ሙስሊሙን ከፖለቲካው በተለያየ ምክንያት የማራቅና በሀገሪቷ ጉዳይ ላይ የወሳኝነት ሚና እንዳይወጣ የማድረግ ብዙ ጥረቶች አሉ። ታች ወርዶ ልጆቻችን እንዳይማሩ የሚያደርጉ ብዙ ጥረቶች አሉ። ልጆች ከትምህርት ቤት ሂጃብ ተከለከልን ብሎ መጅሊስ ሲሄዱ ዛሬም ሂዱ ዞር በሉ ብሎ የሚል መጅሊስ ከሆነ ሌላ ነው ማህበረሰቡ ዘንድ የሚፈጠረው። ከጥቃቅን ነገሮች ከትልልቅ ነገሮች ማለት ነው። ዛሬ መስጂድ ጥያቄ ማህበረሰቡ ጠይቆ በጊዜው በአግባቡ መልስ የማያገኝ እንዲያስገኝ የሚችል አካል ካልተፈጠረ እንዴት ነው የሚሆነው? ምናልባት የአዲስ አበባ እስልምና ጉዳይ ምክር ቤት አባላት እዚህ ያላችሁ ቦታ ካርታ ይሰጣችኋል ተብሎ ቀጠሮ ከተሰጠ ቃል ከተገባ ስንት ጊዜ ነው? ሌላውን አካል በመስሪያ ቤቱ ሂዶ ነው የሚሰጠው። አጎንብሶ ሂዶ ይሰጠዋል። ያኛውም ካባ ይሸልመዋል።
እኛ ዛሬ ምን ያክል ነው እየተፈለግን ያለ ነው? እየለፋችሁ እየደከማችሁ እየተመላለሳችሁ እንደሆነ እንሰማለን እና ያለን መመላለሳችሁ ሳይሆን ስለዚህ የተቋም ሊያስከብር ሊያስፈራ ሰው እንድነሳላችሁ ከሌላ እኩል እንድትታዩ በሚያደርግ መልኩ እንዴት ነው መደራጀት ያለበት? የሁላችንም ጭንቀት መሆን የሚገባው እዚህ ላይ ነው። ዛሬኛ በመስራ ቤቱ ለምሳሌ መጅሊሱ በግዛውነት 6 ወር ነው፣ ዛሬ 6 ወር አልፎታል። በእነዚህ ጊዜያት ውስጥ ሊያሻግረን በሚችል መልኩ በጠንካራ መሰረት ላይ ሊያስቆመን በሚችል መልኩ ምን ተሰርቷል? በህግ እንድታወጅ ለፍተን ደክመን እስከ ሚኒስትሮች ምክር ቤት ድረስ ገብቷል። ከዛስ ምን ደረሰ ብሎ ማን ተከታተለው? ማን ጠየቀው? ማህበረሰቡን ሰብስባችሁ ዛሬ ላይ ማህበረሰቡ ቅሬታ አለው። አሁን ባለው መጅሊስ ላይ ምንድነው ቅሬታው? ምርጫ መቼ ነው የሚደረገው የሚል ህዝቡ ጥያቄ ነው። 6 ወሩ አልቋል። ህዝቡ ይህን ይጠይቃል። እናንተን ብቻ አይደለም የሚጠይቀን እና እኛን ደግሞ መልሶ ከዳችሁን፣ ሸጣችሁን፣ ምርጫ ይደረጋል የግዛውነት ብላ ነው ብላችሁ እዛ አስቀምጣችሁ ቤታችሁ ገባችሁ አላህ ፊት እንጠይቃችኋለን ይለናል ሰው ዛሬ እያላችሁ ነው አይደል? ልክ ናችሁ። ለዚህ ምናልባት ዝርዝር መልስ እኔ ብዙ አሁን በአከታትዬ እንዳላወራ እንሰጣለን። እኛም ዛሬ ላይ ትላንትም ስንታገል የነበረው አንድን ጀማዓ ለማንገስ መጅሊሱ የአንድ አስተሳሰብ የበላይነት ይዞ እንዲሄድ ሳይሆን የሁሉም ሙስሊም መብት ባመነው አቅጣጫ ተከብሮ እንዲሄድ የሚያደርግ መጅሊስ እንድኖር ነው። ዛሬ መቋማችን ይሄ ነው። ሱፊን ለማንገስ ሰለፊን ለማንገስ ሱፊ ሰለፊ ለመባባል አይደለም። ለመጅሊሱ ላይ ጥረትም ትግልም ስናደርግ የነበር ነው። ስለማያሻግረን ይሄም ለሙስሊሙ የበላይነት ለሙስሊሙ ልዕልና ለዲኑ ክብር የሚመጥን ስላልሆነ በዚህ ጧትና ማታ መነታረክ ማለት ነው። ዛሬ ምርጫ ይደረጋል ሲባል መጅሊሱ ጊዜውን እንኳን ሲያራዝም ቅሬታ አለን። እኛም ቅሬታችን ምንድን ነው? ተሰብስባችሁ እንደ በፊቱ መጅሊስ ያው በሰራህ በግልጽ ማውራቱ የተሻለ ስለሆነ ማለት ነው እናንተ እርስ በርሳችሁ ተሰብስባችሁ እናራዝማለን ከማለታችሁ በፊት ከህግም ከመርህም አንጻር ከሎጂክም አንጻር ቢያንስ ዋና ዋና በሚባሉ ክልሎች እና ከተሞች ላይ ማህበረሰቡን ሰብስባችሁ በሰጣችሁን 6 ወር ጊዜ ውስጥ 1, 2, 3, 4, 5 እነዚህ ነገሮችን ሰርተናል፣ ለመስራት ያቀድነው ደግሞ 1, 2, 3, 4, 5 እነዚህ ዝርዝር ነገሮችን ለመስራት አቀደናል። ጊዜ ከሰጣችሁን በእንዲህ አክል ጊዜ ውስጥ በሁለት ወር ውስጥ በሶስት ወር ውስጥ በስድስት ወር ጊዜ ውስጥ የተቀሩን ስራዎችን ለመጨረስ ዝግጁ ነን። አይ ልቀቁ ብላችሁ ካላችሁን ደግሞ ህዝብን ወክለን ነው እዚህ የተቀመጥነውና ለመውረድም ዝግጁ ነን ብላችሁ ማህበረሰቡን በየከተማው ወይ የክልሉ ወርዳችሁ አወያይታችኋል ወይ? ህዝቡ የሚጠይቀው ነው የሚጠይቃችሁ። ጠይቃችኋል? አወያይታችኋል? ይሄ ነው አሁን መጅሊሱ ላይ ሰው እምነት አለው። አሁን ባለው መጅሊስ ላይ እምነት አለው፣ ተስፋ አልቆረጠበትም። ለምን? ታላላቅ አባቶች ናቸው መጅሊሱን እየመሩ ያሉት። ታላላቅ የአገሪቷ ምሁራኖች ናቸው መጅሊሱ ላይ በቦርድ ደረጃ ያሉት። የአሰራር ግድፈቱን አስተካክሎ የእስካሁን ሂደቱን በግልጽ ወጥቶ ለህዝቡ ሪፖርት አቅርቦ የህዝቡ ችግርን ተጋርቶ ይህ ከህዝቡ ስሜት ጋር ተዋህዶ የሚሄድ መጅሊስ ነው ህዝቡ የሚፈልገው። ግልጽ ነው። ይህንን አሁን በዚህ ጉባኤ ላይ አቅጣጫ እንዲያዝበት ብዬ ተስፋ ማደርገው በቀጣይ ወደ ማህበረሰቡ ተወርዶ እስካሁን የተሰራ ስራ፣ የገጠሙ ችግሮች፣ የተከዱ ሂደቶች በቁጥር 1, 2, 3 ተብሎ ህዝቡ ሲፈልግ ያራዝም፣ አልፈልግም እናንተ ውረዱ ሌላ ሰው ይምጣ ይበል፣ አዎ ቀጥሉልን ይበል። የህዝቡ ባለቤትነትን እየናድን እየጣስን ከሄደን ሰው እንደ ትላንትናው መጅሊስ አይወክለኝም ወደ ማለት ይሄዳል። ሌላ ትግል፣ ሌላ ሰጣ ገባ፣ ሌላ መስዋዕትነት ውስጥ ነው የምንገባው። ያ ደግሞ አንፈልግም እኛ። ግልጽ ነው አይደል?
አባቶች ናችሁ እዚህ ያላችሁት ወቅታዊ ተጨባጭን የምትረዱ የዓለምን ፖለቲካ እንኳን ከሀገሪቷ ፖለቲካ አልፋችሁ የዓለምን ፖለቲካ የምትገነዘቡ አባቶች እዚህ ስላላችሁ ማለት ነው። ዛሬ እንዲህነት በዚህነት መልኩ ተሰባስቦ በዚህነት መልኩ ቁጭ ብሎ መወያየት ማለት እጅግ በጣም ትልቅ ነገር ነው። ሰው ከተመካከረ ከተወያየ ልቡን ከከፈተ አላህም የሰማይ የረህመት በሩን ይከፍትለታል። አንድነቱንም በዚህ መልኩ ስር መሰረቱ መሬት ላይ የቆመ ማድረግም በጣም ይቻላል። እኛ ኢትዮጵያ ውስጥ ቁጥራችን ብዙ ነው፣ ሚናችን ግን እዚህ ግባ የሚባል ነገር አይደለም። አንከበርም። ያልተከበርነው ለምንድን ነው? ጠንካራ ተቋም ስለሌለን፣ ጠንካራ መርጅዕ ስለሌለን። ፈትዋ እንደኔ አይነት ቢጤ ወጠጤ ተነስቶ በየመስመሩ ፈትዋ ስለሚሰጥ በሙስሊሙ ጉዳይ በየመስመሩ እዛም እዚህም ባለቤት እንጂ ብሎ የሚል አካል ስላለ፣ ለምን እዚህኛው ባለቤት ነው ተብሎ የተቀመጠው ከህዝቡ ፍጥነት ጋር ከህዝቡ ስሜት ጋር ከወቅታዊ ሂደት ጋር በተመጣጣነ መልኩ መራመድ ባለመቻሉ። ይሄ ምንን እየሸረሸረ ይሄዳል? ትረስትን እምነትን እየሸረሸረ ይሄዳል ማለት ነው። ሀገሪቷስ በሰላም ጦት እዛም እዚህም ትናጣለች። አንድ የኢትዮጵያ እስልምና ጉዳይ የኦሮሚያ እስልምና ጉዳይ ከሐረሪ ከሐረር ዑለሞች ጋር በመተባበር የሰላም ኮንፈረንስን እዛ በማዘጋጀቱ ብቻ ምን ያክል ኤግዛጀሬት ተደርጎ ትልቅ ነገር እንደተሰራ ተደርጎ እንደተወሰደ አይታችኋል። ትልቅ ስራ ተብሎ ሀገራዊ ጉዳይ ላይ ከማንም ቀድመን ሰላም ጉዳይ አንድነት ተከባብሮ መኖር ላይ ማንም አጀንዳ ሊነጥቀን ባልተገባ ነበር። እኛ ግን ዛሬ ዑለማው ከወጣቱ ራሱን እያራቀ በአንድ በኩል መንግስትንም አላግባብ እየፈራ እንደተላ የትላንትናው ትራውማ ትላንትና ይሄ ውስጣችን ላይ የተፈጠረው ስጋት አለ። በቃ መንግስትን በትልቁም በትንሹም ነገር መፍራት፣ መንግስት ምን ይላል፣ መንግስት ይወድ ይሁን ይጠላ ይሁን። እንዴ መንግስት ሁሌ የሚወደው ምንድን ነው? መንግስት የትኛውም ሀገር መንግስት የሚሰግድለትን ይወዳል። አሚን ወዴት ብሎ ሁሌ የሚልን ይወዳል። ትንሽ ቆም ብሎ ለምን እንዴት ኬት ምናምን ብሎ የሚጠይቅን የትኛውም መንግስት ደ ሞስት ዴሞክራቲክ የሚባሉ ሀገራት አሜሪካ መንግስት አይወድም እንዲህ አይነት ነገር። ለምን እንዴት ብሎ የሚልን ማንም አይወድም። ስለዚህ የገና ዲሞክራሲ ባልተገነባበት ሀገር ውስጥ መንግስት እያንዳንዱ የሆነ ስራ ለመስራት መንግስት ምን ይላል ይወድ ይሁን ይጠላ ይሁን ማለት የለብንም። ከዚህ መውጣት አለብን። አላህ ይወዳል ወይ? እንደ ዑለማ አላህ ይደሰትበታል ወይ? ሙስሊሙንማ አንድ አድርጎ ወደፊት ያሻግራል ወይ? በዚች ሀገር ላይ ሙስሊሙ ተከብሮ ሀገሪቷ ጉዳይ ላይ በሚገባው ቁመና ላይ ተገኝቶ የተናጠልም የጋራ ጥቃትንም መከላከል መመከት አጋልጣችሁ ለህግ የማቅረብ ጉዳይ የእናንተ የመጅሊሱ ኃላፊነት ነው። መጅሊሱ በዚህ አይነት ስሜት ነው ህዝበ ሙስሊሙን አባት ሆኖ ሊመራው የሚገባው የሚል ሐሳብ አለኝ።